ሴትና ወንድ የስም ማቅለጥ ሂደትን በተመሳሳይ መንገድ አይከውኑ። እስኪ ምን ቢያደርጉ ስብን አስተካክለው ምርጥና ሳቢ ሰውነትን ሊያዳብሩ ይችላሉ የሚለውን እንመልከት። ዩቲዩብ ላይ ያላችሁ VPN በማብራት TikTok ላይ ያላችሁ ደግሞ ቤተሰቦቼ ኮፒ ሊንክ በማድረግ ፍቅራችሁን እንድታሳዩኝ በመጠየቅ ይሆናል የዛሬን ቪዲዮ የምጀምረው። ለዚህ ደግሞ አስቀድሜ ከልብ ላመሰግናችሁ እወዳለሁ። እንደሚታወቀው ወንድና ሴት እጅግ በጣም የተለያየ የሰውነት አወቃቀርና የኬሚካል ስርዓት ያላቸው ሲሆን ሁለቱም የየራሳቸው ጠንካራና ደካማ ጎኖች አሏቸው። ወደ ስም ማቅለጥም ስንመጣ የሚመሳሰሉባቸው እንዲሁም ደግሞ የሚለያዩባቸው መንገድና ሂደቶችም ደግሞ አሏቸው። የመጀመሪያው የአሰራር ሁኔታ ወይም ዌቭ ትሬኒንግ ነው። የስም ማቅለጥን ለማሳካት ከትሬኒንግ አንጻር ከተመለከትነው መሰረታዊ ነገራቸው በወንድም በሴትም ላይ ሊመሳሰል ይችላል። ለምሳሌ የስም ማቅለጥ ሂደት ሊሳካ የሚችለው በወንድም በሴትም ማለት ነው፣ ብዙ ሰው እንደሚያስበው ካርዲዮ በማብዛት አይደለም፣ በተቃራኒው በአነስተኛ ካርዲዮና በከፍተኛ የጥንካሬና የክብደት ማንሳት ስፖርት መሆን መቻል አለበት። ምናልባት በቀጣይ ቪዲዮ ላይ ካርዲዮ ነው ወይስ ክብደት ማንሳት ነው የተሻለ ለምን የሚለው ለብቻው ቪዲዮ ሊሰራበት ይችላል ከፈለጋችሁ። ይህም እንግዲህ በካርዲዮ ሊከሰት የሚችለውን የተጎዳና የከሳ ሰውነት ወይም ደግሞ ስኪኒ ፋት ያለውን ሰውነት እንዳይዙና ጠንካራ የሚያምር እንዲሁም ሳቢ የሆነ ሰውነትን ለወንድም ሆነ ለሴት የሚያገናጽፍ ነው። ለምሳሌ ወንዶች የሚሆን ሴቶች በተደጋጋሚ ኤሮቢክስ፣ ካርዲዮ፣ ሩጫ እየሰሩ ሲመጡ ፊታቸው፣ ጉንጫቸው አካባቢ መክሳት፣ ሰዎች ጠቆርክ፣ ከሳህ የሚሉ ነገሮች እንዲደጋግሙ ያደርገዋል ማለት። ይሄ ደግሞ አንኮምፎርታብል። ስለዚህ የክብደት ማንሳት ስራን ቅድሚያ በመስጠትና ካርዲዮን ደግሞ ሂደቱን እንዲያፈጥንልን ወይም እንዲያግዝልን ብቻ በትንሽ ትንሹ መጠቀም የተሻለ ነው ማለት ነው። ሁለተኛ አላማ ጋር እንምጣ። ስብን ከማቅለጥ ጋር አያይዘን የምንመለከተው ሌላው ጉዳይ ምንድነው? የምንሰራበት አላማ ነው። ለምሳሌ ወንዶች ስብን ከማቅለጥ ባለፈ ጠንካራ የሆነ ደረት፣ ትልቅ እጅ፣ ሰፊ ትከሻና ወፍራም ጀርባ የሁልጊዜ ምኞታቸው። በአንጻሩ ደግሞ ሴቶች በአብዛኛው እግራቸው መልካም የሆነ ወይም ደግሞ መቀመጫቸው አካባቢ ሳቢና ማራኪ የሆነ ዲፋይንድ የሆነ ቅርጽ ያለው እንዲኖረው ቀዳሚ አላማቸው። ስለዚህ ቅድም የጠቀስነው የእንቅስቃሴ ሁኔታ ከፍላጎታቸው ጋር የተናበበ ወይም የተጣጣመ መሆን አለበት ማለት ነው። በመሆኑም እንግዲህ ሴቶች ዳሌን ሊያሰሩ የሚችሉ ስራዎችን ማብዛት ሲኖርባቸው፣ ወንድ የላይኛውን የሰውነት ክፍላቸውን ደግሞ በተወሰነ መጠን ብቻ ማሰራት ይኖርባቸዋል። ወንዶችም ደግሞ የላይኛውን ሰውነታቸውን ይበልጥ ለማዳበር ደግሞ መንቀሳቀስ ይገባቸዋል። ይሄ ማለት የታችኛውን ሰውነታቸውን መርሳት አለባቸው ማለት ግን አይደለም። ሁለተኛ የስራ ድግግሞሽና ዙርን ወይም ደግሞ ፍሪኩዌንሲ ኤንድ ሴትን የተመለከተ ነው። እዚህ ጋር እንግዲህ በጣም አስገራሚ ጥናቶችን መመልከት ይቻላል። በአስገራሚ ሁኔታ እንግዲህ ብዙ ጥናቶች እንደሚያሳዩት ከሆነ ሴቶች ከወንዶች በፈጠነ ሁኔታ ቶሎ ጡንቻቸውና ሰውነታቸው ያገግማል። ለምሳሌ ወንድና ሴት እኩል ቤንች ፕረስ ቢሰሩ ወይም የደረት ግፊ ቢሰሩ ወንዶች የደረት ጡንቻቸው የሚያገግመው ከ48 ሰዓት በኋላ ሲሆን ሴቶች ደግሞ በአንጻሩ ለማገገም የሚፈጅባቸው 4 ሰዓት ብቻ ነው። በመሆኑም እነዚህ ሴቶች ከወንዶች በተሻለ ቶሎ ቶሎ ወይም በየቀኑ ቢሰሩ ተመራጭ ነው ማለት ነው። ልክ እንደ ፉል ቦዲ ወርክአውት። ስለዚህ ሴቶች ልክ እንደ ወንዶች ዛሬ የትራይሴፕስ ቀን ነው የባይሴፕስ ቀን ነው ብለው ከፋፍለው መስራት አይጠበቅባቸውም። ለምን? በሰሩበት ቀን በዛው ራሱ እንኳን ደግሞ ቢሰሩ ጡንቻቸው ኦልሬዲ አገግሞ ይጠብቃቸዋል። ሶርነስ አይኖረውም፣ ቁስለት አይኖረውም። ስለዚህ ፉል ቦዲ ወርክአውት ሁል ጊዜ ሲገቡ ሁሉንም ጡንቻዎች ሊነኩ የሚችሉ ስራዎችን ቢሰሩ የተሻለ ነው ማለት ነው። ወንዶች ግን ለጡንቻቸው በቂ ረፍትን እየሰጡ መስራት ይኖርባቸዋል። ለምሳሌ ፉል ቦዲ ወርክአውትን የሚሰሩ ከሆነ በእያንዳንዱ ቀን አንድ ቀን ኦን አንድ ቀን ኦፍ እየሆኑ ወይም ደግሞ ፑሽ ፑል ሌግ ፕሮግራምን አንድ ቀን የሚገፉ አንድ ቀን የሚሳቡ አንድ ቀን ደግሞ የእግር ስራዎችን መስራት ወይም ደግሞ አፐር ሎወር መስራት፣ አንድ ቀን የላይኛውን ሰውነት ሌላ ቀን የታችኛው፣ የላይኛው ሲሰራ የታችኛው ያርፋል፣ የታችኛው ሲሰራ የላይኛው ያርፋል እንጂ ዝም ብሎ የተቀላቀለ አይነት ስራዎችን ባትሰሩ የተሻለ ነው ማለት ነው። የእረፍት ሰዓትን ብንመለከት ወንዶች ወደ ቀጣዩ ስራ ከ2-3 ደቂቃ ከአንድ ዙር ወደ ሌላ ዙር ለመሸጋገር ሊፈጅባቸው ይችላል እንደየሰው ቢለያይ፣ ሴቶች ግን ከ45 ሰከንድ እስከ 1 ደቂቃ ባለው ለቀጣዩ ስራ ዝግጁ መሆን ይችላሉ። ስለዚህ በዚህ ረገድ ሴቶች ተጠቃሚ በመሆናቸው ቶሎ ቶሎ ስራዎችን ቢሰሩ የተሻለ ተጠቃሚ ናቸው።
አራተኛ ደረጃ ላይ የምናገኘው አመጋገብ ነው። በዚሁ ሱሪያ እንግዲህ በሁለቱም ጾታዎች ላይ ያን ያህል የሚባል ልዩነት የለም። ሁለቱም ካሎሪ ዲፊሲት እና በቂ ፕሮቲን ምግባቸው ውስጥ በማካተት መሆን መቻል አለበት። ካሎሪ ዲፊሲት ስንል ምን ማለታችን ነው? አንድ ሰው በቀን መመገብ ወይም ደግሞ ሰውነቱ ሊጠቀመው የሚገባ የካሎሪ መጠን ከዚህ ካሎሪ በታች ከተጠቀምን ካሎሪ ዲፊሲት ይባላል። ከዚህ ካሎሪ በላይ ደግሞ ከተጠቀምን ካሎሪ ሰርፕላስ ይባላል። ስለዚህ ስምን ማቅለጥ የሚፈልጉ ሰዎች ዝም ብሎ በቀን አንዴ መመገብ አይደለም፣ ከዛች በቀን ውስጥ ሰውነታችን ከሚፈልገው የካሎሪ መጠን ያነሰ መመገብ መቻል አለብን ማለት ነው። ሰውነታቸውን ለሪከቨር እንዲያደርግ እንዲያገግም ለማድረግ ካርቦሃይድሬትን በበቂ ሁኔታ መጠቀም አለባቸው። ሴቶች ግን ካርቦሃይድሬትን ለመጠቀም ያን ያህል የሚገደዱ አይደለም። ስለዚህ ካርቦሃይድሬት ያን ያህል ተጽዕኖ ያሳድርባቸው ሶ ካርቦሃይድሬታቸውን ያን ያህል ሳይጨምሩ ስብን እያቀለጡ በፕሮቲን መሄድ ይችላሉ ማለት ነው። ስላዳመጣችሁኝ ስለተከታተላችሁኝ እጅግ አድርጌ አመሰግናችኋለሁ። እዚህ ድረስ ደርሳችኋል ማለት ተመችቷችኋል ማለት ነው። ስለዚህ ባካችሁ ሰብስክራይብ ማድረግ ወይም ደግሞ ፎሎ ማድረግ እንዳትረሱ። መልካም ጊዜ ሆነላችሁ። ጤና ይስጥልኝ።